ትውርት ቤቱ ማን ነው የሚባለው? ቃሌ። እሺ ምንድን ነው ከመስቀል እየሰራለው? ያ መጀመሪያ የሚሰራው የሳይኮሶሻል ሰፖርት ነው። መጀመሪያ እነሱን የማረጋጋት ስራ ነው የሚሰራው ማለት ነው። እሺ ከዛ በኋላ ያው እነሱን ወዛኛ ነፍሰ ጡር ካለ ነፍሰ ጡሮችን የመለየት ወላዶችን እንደዚህ ቢያንስ የነሱ ላይ ክብካቤ ያደርግላቸው ነው። ምግብ ሲሰጣቸው እነሱ በስተክል ምግብ እንዲደርሳቸው የጤና ችግር ያለባቸው ወደ ጤና ተቋም እንዲሄዱ ያደርጋሉ። በቀጣም ከፍተኛ ደረጃ ያጋጠማችሁ ችግር ምን ምን አይነት ነው ብትነግሪኝ? አንቺ በከፍተኛ ደረጃ ያጋጠመን ችግር ቢኖር ወላዶች ማለት የደረሱ አሉ። እነሱና ሌሎችም ሴቶች አንድ ላይ ሲሆኑ በጣም መጨናነቅ ነበረው እና አሁን በመለየት ስራ ላይ እንገኛለን ወንድሜ እንዳለው እና ከዚህ በላይ ብዙ ችግር አለ። ወደ አምቡላንስ አገልግሎት መጀመሪያ ህክምና ወደ ሆስፒታል የሄዱ ሰዎች አሉ? ሰሞኑን ያው እንደውላለን እዚህ ያለ ህክምና እየሰጧቸው የተመደቡ ዶክተሮች አሉ፣ ነርሶች አሉ። እነሱ ከአቅማቸው በላይ ሲሆን የአምቡላንስ አገልግሎቶችን እንሰጣቸዋለን ማለት ነው። ዋናው አሁንም ችግር አለ፣ ድንገት ያው ነፍሰ ጡሮች ትንሽ ፎቅ ላይ የመውጣት የመውረድ ነገር ነው እንጂ ሌላው ሁሉ ነገር በጣም አለ። ማን ልበል ስምህን? ሳሙኤል ይመር። ቀይ መስቀል ላይ አዲስ አበባ ደቡብ ዞን ነው። በደቡብ ዞን። እሺ አንቺስ? የምስራች ደቡብ ዞን። ደቡብ ዞን ቀይ መስቀል። እሺ በጣም ነው የማመሰግነው።